አዲስ አመት ዋዜማ ላይ ነን። የዘመኑ መለወጫ በዓል ሰሞን ስለሆነ አዲሱን አመት በተስፋ ለመቀበልና የተሻለ ለውጥ ለማስመዝገብ ሁሉም እንደያቅሙ የሚሰናዳበት ወቅት ነው። ይህ ወቅት በተጠናቀቀው በጀት አመት ፋይናንስና ፋይናንስ ባልሆኑ መለኪያዎች ውጤታማ አፈጻጸም ያስመዘገበው የኢትዮጵያ ንግድ ባንክ ታዲያ ለአዲሱ አመት የመጪው ጊዜ የባንክ አገልግሎት ተምሳሌት የሆነ ገጸ በረከት በግዙፉ ዋና መስሪያ ቤት ህንጻ ስር በሚገኘው አብይ ቅርንጫፍ ይዞ ቀርቧል። ይህ ቅርንጫፍ ታዲያ ዘመኑ የደረሰበትን የባንክ ቴክኖሎጂ ጨምሮ ሌሎች ልዩ የሚያደርጉት በርካታ መስፈርቶችን ያካተተ የአዲስ አመት ስጦታ ነው። በዋናነት ሶስት ለውጦችን ማየት እንችላለን። አንደኛው ለውጥ ደንበኞች ወደ ቅርንጫፉ ሲገቡ እንደተለመደው የዲፖዚትና ወይም የወጪና የገቢ ትኬቶችን ፍለጋ መሄድ አይኖርባቸውም። ያ ማለት ምን ማለት ነው? ደንበኞች ከዚህ በፊት ቅርንጫፍ ላይ ገብተው ፎርም የመሙላት ሂደት ላይ የገቢ ወረቀት፣ የወጪ ወረቀት የሚጽፉትን ወደ ዲጂታል ቀይረ ነው ኤሌክትሮኒክስ በሆነ መንገድ ያ በወረቀት ይጻፍ የነበረውን ወደ ኤሌክትሮኒክስ የመቀየር ሂደት ነው። እነዚህ ዲቫይሶች ወይም ታብሌቶች በዋናነት የሚፈልጉትን አይነት ትራንዛክሽን በቀላሉ መጠየቅ የሚችሉባቸው ዲቫይሶች ናቸው። ጥያቄያቸውን እዚህ ጋር ያቀርባሉ። ቀጥታ የሚያገለግላቸውን ዊንዶ ቁጥር ይሄ ዲቫይስ ይነግራቸዋል። በዛ ቁጥር መሰረት ቀጥታ እዛ ዊንዶ ላይ ሄደው ይስተናገዳሉ። ፔፐርለስ ሰርቪሳችሁን ለመሞከር ሄድኩኝ፣ ገቢውን ሞላው። በጣም ቀላል ነው፣ ዩዘር ፍሬንድሊ ነው። አውቶማቲካሊም ነምበር ይሰጣል። እንዴን ነምበሩን ተከትዬ የመጣሁኝ፣ ከመምጣቴ በፊት ሙሉ ኢንፎርሜሽን ይዛ ጠበቀችኝ። የማስገባውን ገንዘብ ሰው በስሙ አድሬስ ሲደረግም ደስ ይለዋል። ሙሉ የተሟላ መረጃ እሷ ጋር አለ። እንደመጣሁ ገንዘቡን ቆጥራ ተቀበለችኝ። ፈረምኩና ብቻ ገቢውን ጨረስኩና የተነገረው ነገር በተግባር ይሰራል። ሌላው በቅርንጫፋችን ላይ እንዲሁም ባንካችን ላይ ለመጀመሪያ ጊዜ የሚሆነው ቨርቹዋል ባንኪንግ ሲስተም ደንበኛችን እዚህ መጥቶ አገልግሎት የሚያገኝበት ነው። ሌላው ከሌላው ቅርንጫፍ የሚለይበት ሪሳይክለር ኤቲኤም ማሽን አለን። ከዚህ በፊት ዲፖዚትን የምናስተናግድበት ቴክኖሎጂ አልነበረንም። አሁን አዲስ ኢንትሮዲውስ ያደረግነው እዚህ ቅርንጫፍ ላይ ደንበኞች ገንዘብ ይዘው ሲመጡ ዊንዶው ላይ መሄድ ሳይጠበቅባቸው ኤቲኤም ማሽን ወይም ሪሳይክለር ኤቲኤም አለን። እዛ ላይ ዲፖዚት አድርገው እንዲመለሱ እድል ይሰጥልናል። ሶስተኛው ኦፕሽናችን ደግሞ ቅርንጫፎቻችን 24 ሰዓት የሚሰሩ አይደሉም። ሶ ቅርንጫፎቹን ተክቶ ቨርቹዋሊ የቅርንጫፍን ሁሉንም አገልግሎት ሊሰጥልን የሚችል ቴክኖሎጂ ደግሞ ኢቲኤም ወይም ኢንተራክቲቭ ቴለር ማሽን የምንለው ይኖረናል። ዶላር ልመነዝር ነበረ። ትራንዛክሽን ሴንተሩ ዶላሩን በዛ በኩል አስገቡልኛ ገንዘብ ማስገቢያ ነው። የባንኪንግ ኢንዱስትሪውን አንድ ስቴፕ ወደፊት ወሰድ ነው ማለት ነው ብዬ ነው የምረዳው። ምክንያቱም በውጭ ዓለም ላይ ብዙ ሀገሮች ስታይ ፔፐርለስ እየሆኑ ነው፣ ነገሮች ኤሌክትሮኒካሊ ነው የሚሰሩት። እና እንዲህ አይነት ቴክኖሎጂ አድቫንስመንቶች ኖረው እኛ አገልግሎት ማግኘት መቻላችን ለእኔ በጣም ደስ የሚል ነገር ነው። በተጨማሪም ይሄ ቅርንጫፍ የባንካችንን አዲሱን ኦፕሬቲንግ ሞዴል የሚከተል ቅርንጫፍ ነው። ሶ ደንበኞቻችን እዚህ መጥተው በተሻለ ነገር የተሻለ ሰርቪስ አግኝተው የሚሄዱበት ቅርንጫፍ ነው ማለት ነው። ዘመኑ ባፈራቸው የባንክ ቴክኖሎጂዎች የተደራጀው ይሄው ቅርንጫፍ ታዲያ ነሐሴ 27 ቀን 2015 ዓ.ም በይፋ ተመርቆ ለአገልግሎት ክፍት ተደርጓል። ባቢ ቅርንጫፍ የምረቃ ስነ ስርዓት ላይ በርካታ የህብረተሰብ ክፍሎች ታድመዋል። በቅርንጫፉ ምረቃ ስነ ስርዓት ላይ ለታደሙት የእንኳን ደህና መጣችሁ ንግግር ያደረጉት የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ አብይ ቅርንጫፍ ዘመኑ ባፈራቸው የባንክ ቴክኖሎጂዎች የተደራጀ የመጪው ዘመን የባንክ አገልግሎት ማሳያ ነው ብለዋል። ይህ ቅርንጫፍ በሀገራችን የቅርንጫፍ ባንክ አገልግሎት ታሪክ የመጀመሪያና ልዩ የሚያደርገው አገልግሎት አሰጣጥና አደረጃጀት አለው። የቅርንጫፍ ባንኩ በአጠቃላይ
በሁለትሺ አምስት መቶ ሰማንያ ስድስት ስኩዌር ካሬ ሜትር ቦታ ላይ ያረፈ ሲሆን ይህም በሀገራችን የመጀመሪያው ሰፊ ቅርንጫፍ ያደርገዋል። የኢትዮጵያ ንግድ ባንክ የሀገሪቱን የፋይናንስ ዘርፍ በማዘመን የበኩሉን ሚና እየተወጣ እንደሆነና ይህንኑ የሚያጠናክሩ በርካታ ፕሮጀክቶችን ነድፎ በመስራት ላይ እንደሚገኝም ነው አቶ አቢ አብራሩት። አገልግሎቶችን በዲጂታል መላ ለማቀላጠፍ በርከት ያሉ ፕሮጀክቶችን በመቅረጽ ወደ ተግባር አሸጋግረናል። ኤሌክትሮኒክ ገቨርንመንት፣ ዲጂታል ክፍያ ስርዓቶችን፣ የኤሌክትሮኒክ ንግድን በአገራችን እውን ለማድረግም በየጊዜው አቅም ግንባታ ስራዎችን አከናውነናል። ለዚህም አብይ አስረጅ የሚሆነው ዛሬ የምናስመርቀው የባንካችን አብይ ቅርንጫፍ ነው ማለት እችላለሁ። የኢትዮጵያ ንግድ ባንክ የባንክ አገልግሎትንም ሆነ ቴክኖሎጂዎችን በማስተዋወቅ የአገር ባለውለታ ነው ያሉት የዕለቱ የክብር እንግዳ የፌዴሪ የገንዘብ ሚኒስቴር ሚኒስትር አቶ አህመድ ሺዴ፣ ባንኩን መደገፍ ማለት የሀገሪቱን የባንክ ኢንዱስትሪ መንከባከብ እንደሆነ ነው የተናገሩት። የኢትዮጵያ ንግድ ባንክ የሀገራችን የባንክ ኢንዱስትሪ የሚያስፈልገውን የሰለጠነና በልምድ የዳበረ አመራርና ባለሙያ ለኢንዱስትሪው በማቅረብ ሁላችንም ልብ ውስጥ ያለ የኢንዱስትሪው ባለውለታ ነው። የኢትዮጵያ ንግድ ባንክን መደገፍ ማለት የሀገራችንን የባንክ ኢንዱስትሪ እድገት መንከባከብ መሆኑን ስለምንረዳ የመንግስታችን ድጋፍና አጋርነት ተጠናክሮ እንደሚቀጥል በዚህ አጋጣሚ ልገልጽላችሁ እወዳለሁ። በኢትዮጵያ ንግድ ባንክ አብይ ቅርንጫፍ ምረቃ ስነ ስርዓት ላይ የታደሙ ደንበኞችም ስለ ቅርንጫፉም ሆነ ስላዩት የባንክ ቴክኖሎጂ አስተያየታቸውን አጋርተውናል። በሌላው አገር የምንመኘውን አገራችን ቢኖር ብለን የምናስበውን ሁሉንም አይነት የዲጂታል ሰርቪሶች የያዘ ያለፉትን ብቻ ሳይሆን ከሌላውም ሀገር ቀደም ያለው አንዳንድ ሰርቪሶችን የጀመረበት ሁኔታ ነው ያለው እና በጣም የሚገርም ነው። በጣም ደስ የሚል ነው። በጣም ኮርተናል። በጣም ያምራል። ምናልባት ሌላ ሀገር ላይ ያየነውን አይነት ነው እንግዲህ አሁን እየመጣ ያለው። ኮመርሻል ባንክ ፕሮሰሱ ስትሪምላይን የሆነ ይመስለኛል። ከስተመርም መጥቶ ምንም ጊዜ ሳይፈጅ ሰርቪስ አግኝቶ የሚሄድ ይመስለኛል። እና ይሄ ከትልቅ ባንክ ከሆነ ኮመርሻል ባንክ ስንጠብቀው የነበረ ነው። እጅግ በጣም ማራኪና በጣም ደስ የሚል ነው። ለኮርፖሬት ከስተመርም እጅግ በጣም ደስተኞች ነን። ኢትዮጵያ እንግዲህ በ2025 ሙሉ ለሙሉ ዲጂታላይዝ ለመሆን ፖሊሲ ቀርጸው እየተተገበረ ይገኛል እና ይሄ አንዱ ማሳያ ነው። ንግድ ባንክ ፈርቀዳጅ በመሆን እንደዚህ አይነት የዲጂታላይዝድ የሆነ ብራንች በመክፈት ይሄ እኛ ከምናስተምረው ወይ ደግሞ እኛ ከቆምንለት አላማ ጋር የሚሄድ ነው እና በጣም ደስ ብሎናል። ንግድ ባንክ ይሄንን በመጀመሩ በጣም ኮርተናል። የዘመን መለወጫ በዓል ዘመድ ወዳጅ ስጦታዎችን ይዞ የሚጠያየቅበትና የሚገናኝበት በዓል ነው። አንጋፋው የኢትዮጵያ ንግድ ባንክም በበዓሉ ዋዜማ ላይ ሆኖ ዘመን ተሻጋሪ ገጸ በረከት ለደንበኞቹ ብሎም ለመላው ኢትዮጵያውያን አበርክቷል። ሁላችሁም የገጸ በረከቱ ተቋዳሽ እንድትሆኑ ታዲያ የቅርንጫፍ ሁሉም በሮች ክፍት ናቸው። መልካም አዲስ ዓመት።